ሰላም ጤና ይስጥልን በመላው ዓለም የምትገኙ ውዳንዶስ ቤተሰቦች እንደምናላችሁ እንሆ አንድ አፍታላታያችን ተጀምረዋል በቅድሚያ ዛሬው አንድ አፍታልታዊ የምንመለከታቸውን ዋና ዋና ጉዳዮችን አስቀኛቸው የመጀመሪያ ጉዳያችን የኢትዮጵያ መከላከያ አዛዡ ፊልድ ማርሻል ብርሃኑ ጁላ ከሰሞኑ በአንድ ዩቲብ መገናኛ ብዙሀን ላይ ቃለመጠይቅ ሰጥተዋል በቃለመጠይቃቸው ስለ ሰሜኑ ጦርነት ስለ ህዋት ስለ ሻቢያ አሁን አማራ ክልል ከመንግስት ጋር ውጊያ ያደረገ ስለሚገኘው ፋኑ እንደዚሁም ደግሞ አጠቃላይ ኢትዮጵያ ላይ ስለሚካሄዱ ትግሎች አቋማቸውን አንጸባርቀዋል እዛ ላይ ያለንን ምልክታ የምንመለከት ይሆናል ዛሬ ሁለተኛ ጉዳያችን ደግሞ ኢንስቲቱት ፎር ዘስተዲ ኦፍ ዋር ወይም አስw የተባለ አንድ የጦርነት ሁኔታዎችን የሚተነትን የአሜሪካ ተቋም ከሰሞኑ ስለ አማራ ክልል ጦርነት እንደዚሁም ደግሞ ስለ ፋኖ ሁኔታ ሰፋ ያለ ትንታኔ ይዞ ወጥቷል እንግዲህ በዚህ ትንታኔ የፋኖ ኃይሎች አሁን ምን ሁኔታ ላይ ይገኛሉ በክልሉ ስላለው ጦርነት የመንግስትና የፋኖ ኃይሎች ያሉበትን ቁመና እንደዚሁም ደግሞ የአማራ ክልሉ ጦርነት ወደ ጎረቤት ሀገራት የሚስፋፋበትን ሁኔታ በዚህ ጦርነት ውስጥ ቀጠናዊ አክተሮች አሉ ወይ ወይ ምን አይነት የወደፊት ሁኔታዎች ይኖራሉ የሚለውን ጉዳይ የተመለከተ ነው ጽሁፉ እነዚህን ጉዳዮች በዛሬ ዋንድ ፍታ ልታያችን እንመለከታለን አብራችሁ እንድትቆዩ ከወደቡ አክብሮት እንጋብዛለን በዚሁ አንድ ሁለት መረጃዎችን አድርሰናቸሁ ወደ ዋናው ጉዳያችን እንገባለን የመጀመሪያው መረጃችን ከሰሞኑ እንግዲህ ኒውዮርክ የተባበሩ መንግስታት ጠቅላላ ጉባኤ ለ79 ጊዜ መካሄዱ ይታወሳል በዚህ ጉባኤ ላይ የኢትዮጵያ ጉዳዮችም ተነስተዋል ከዚሁ ጋር በተገናኘ የአሜሪካ ውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ምክትል ሚኒስቴር ሞሊፊ በኢትዮጵያ ጉዳይ ላይ መግለጫ ሰጥተዋል እንግዲህ በመግለጫቸው በኢትዮጵያ እየተካሄዱ ባሉት ግጭቶች ጦርነቶች በሰላማዊ ዜጎች ላይ የሚፈጸሙ ጥቃቶች በማንኛውቸውም ኃይሎች ተቀባይነት ያላቸውም አሜሪካ ይህን በጽኑ ታወግዛለች በአስቸኳይ እንዲቆሙም የሚል ማሳሰቢያ ሰጥተዋል ከዚሁ ጋር በተገናኘ በተለይ ደግሞ የመንግስት ኃይሎች ኃይል የበዛበት እርምጃ መውሰዳቸውን በአስቸኳይ ማቆም አለባቸው አሜሪካ አትቀበልም የሚል ማሳሰቢያ ሰጥተዋል በመግለጫቸው ሁለተኛው መረጃችን ደግሞ ከሰሞኑ በህዋት መካከል ለሁለት የተከፈሉበት ሁኔታ የሚታወስ ነው የነ ደብረ ጽዮን ቡድን ከሰሞኑ አንድ መግለጫ ወጥቷል ይህ መግለጫ ደግሞ ውልቃይትን ራያና ጠለምትን የሚመለከት ጉዳይ ነው በተለይም በጠለምትና በራያ ይህ ትግራይ ኃይሎች አካባቢውን ተቆጣጥረው የአማራ ኃይሎች ከወጡ እንግዲህ በርካታ ሰላማዊ ዜጎችም ከተፈናቀሉ በኋላ ዳግመኛ አማራ ኃይሎች ወደ አካባቢው እየገቡ ነው እንደዚሁም ደግሞ ጊዜው አስተዳደር የአካባቢዊ ጊዜ አስተዳደር እየተቋቋመ ነው ይህን ደግሞ የነጌታቸው ረዳ ቡድን ደግፏል የሚል የተቃውሞ መግለጫ በነደብረ ቡድን በኩል ወጥተዋል እንግዲህ ይሄ ጉዳይ እውነት እንደተባለ የአማራ ኃይሎች ወደ አካባቢው እየገቡ ነው የጌታቸው ቡድንስ እየደገፈ ነው አካባቢ ጊዜ አስተዳደር የሚባለው ስ እንዳሉት ህጋዊ ነው ህጋዊ አደለ የሚለው ጉዳይ እያነጋገረው በዚህ ጉዳይ ላይ አንድ ሁለት አስተያየቶችን ለደሬና ለአማኝ ሰጥቻቸው ወደ ዋናዎቹ ጉዳዮች እንገባል ደሬና ማንኳን ሰላም ተገናኝ ኳንዴና ቆየ ማለሽ መልካም በዚህ በሁለተኛው ወረጃ ላይ የተወሰነ ሀሳብ እንዲሰጡ ድል ስጥና ወደ ዋና ጉዳዮች እንገባለን እንግዲህ ንድብረጽን ቡድን ያወጣው መግለጫ በጠለምትና በራያ በኩል የአማራ ኃይሎች ተመልሰው እየገቡ ነው የሚል ነገር ነው ያነሳው ሁለተኛ ደግሞ ጊዜያዊ የአካባቢ አስተዳደር እንዲቋቋም የሁለቱም ክልሎች አሉበት የፌዴራል መንግስት የሚመራው ኮሚቴ ነበረ እንደዛ ስምምነት እንደነበራቸው ከዚህ በፊት ቀደም ሲነገር ነበር ነገር ግን ይሄን አንቀበልም የፕሮቶሪያ ሰላም ስምምነትንም ይጣረሳል ህገ መንግስቱንም ይጣረሳል የሚል ነገር አውጥተዋል ለዚህ ደግሞ የጌታቸው ረዳ አስተዳደር ነው ተባባሪ ሆነው የሚል ክስ አቅርበዋል ና እንዴት ተመለከትከው እንግዲህ ሌላ ጉዳይ ደግሞ ይዘው ውቅ ያሉ መልካም እንግዲህ የህዋት ማካከል ያለው ነገር የተካረረ ከመሄዱም በተጨማሪ እያንዳንዷን ነጥብ ጦር ግንባር እየፈለጉ አይን ነገር ቀጥተኛ ጦርን ባይሆን አንዱ አንዱን ለማጥቃት አንዱ አንዱ ጋ ደጋፊ ለማሳጣት እያንዳንዷን ነገር እየመዘዙ የሚካሰሱበት እሱ ነው እንግዲህ መግለጫ በቅርብ ጊዜ ወዲህ የሚያወጡት ነገር ማለት ነው እንግዲህ ስለ ወልቃይትና ራያም በተመለከተ እንደዚሁም ጠለምትን በተመለከተ ሁለቱ ሀይሎች መካከል ምንድን ነው ያለው አቋም የሚለውን ነገር ያው ለአድማጅ ተመልካቾቻችን ለማስታወስ ያክል አቶ ጌታቸው እንዲሁም ቀይ መስመር ብሎ ያስቀመጡት ነገር ነው ማለት ምንድን ነው ከዚህ በፊት በጉልበት ህወሀት ከአማራ የወሰደውን መሬት አሁንም ጉልበትም ባይኖሮ ባለው ሁኔታ እንደ ወሰደ ይቀጥላል ነው እንጂ ይህን ነገር ተመልሶ እርቅ የሚወርድበትና ወይ ደግሞ እነዚህ እዚ አወዛጋቢ የተባሉ ቦታዎች አካባቢ የሚኖሩ ማህበረሰቦች የራሳቸውን ጣፋንታ ወስኖ ወደ ፈቀዱበት ህገ መንግስታዊ መብታቸውን ተጠቅሞ ወደ ፈቀዱበት እንዲካለሉ አልፈቅድም የሚል አቋም ነው ያለው አቶ ጌታቸው ዶክተር ደብረ ጽዮንም ከዚህ የተለየ አቋም አይደለም ያላቸው እነሱ አይደለም ድንበር ላይ ያለውን ቦታ ዋናም በጀርባ ህልማቸው በጉልበት ተመልሰን ወደ ሀገሪቷን ፖለቲካል ስልጣን መቆጣጠር መቻል አለብን መቆጣጠር እንኳ ባንችል ለእኛ ተላላኪ የሆነውን ሀይል ስልጣን ላስቀምጠን የእኛን ትልቁን የአንበሳ ድርሻ የምንጫወትበትን ስርዓት እንገነባለን በምል ነው እንግዲህ ስለዚህ ሁለቱም በዚህ ችችኛው ቦታ ላይ የተለያየ አቋም የላቸው ማለት ነው ነገር ግን አሁን ለምንድን ነው ተመዘዘችው የሚለው ነገር ነው ነጥብ ነው እንግዲህ የሚታየ ይሄ ከሁለት ነገር ነው ማየት የሚቻለው እውነት ያለው የተፈጠረው ነገር በአማራ ክልል ውስጥ እየተደረገ ያለ ጦርነት በፋኖ የሚደረገው ጦርነት እንግዲህ ቦታ መርጥ አደለም የምትዋጋው ስለዚህ ወደዚህ ወደ ራያ አካባቢም ጠለምት አካባቢም የመስፋፋት ሁኔታዎችን አሳይቶ ሊሆን ይችላል ወይ አንድ ነው ከታሆነ ኦኬ እና አቶ ያው የጊዜያዊ አስተዳደር የሆኑት አካላቶች ከፌዴራል መንግስት ጋራ ቀጥተኛ ግንኙት ስላላቸው እና በፌዴራል መንግስት መልካም ፍቃድ የተመሰረቱም ስለሆነ ይህም ቦታ ፋኖዎችም ይዞም ቢሆን በለስቀንቷቸው ከፌዴራል መንግስቱ ጦር ቀምቶ ይዞን ቢሆን እና አቶ ጌታቸው ማጥቂያ መሳሪያ አርግን ግን ልንጠቀምበት እንችላለን አሳልፎ ሰጠ ካዲ ነው የሚለውን ነገር ለማረጋገጫነት እንጠቀምበታለን ብሎ የመዘዙት ነገር ሊሆን ይችላል አንደኛው ነጥብ ማለት ነው ሁለተኛው ነጥብ ግን ምንድን ነው እንዲሁ ምንም ባልተደረገበት ይ ጊዜዊ አስተዳደር የሚባለው እዛ አካባቢ ይቋቋማል ተብሎ ነበር እንግዲህ አይ በመንግስት ማዕቀፍ ውስጥ ላሉት አካላቶች በዚህኛም በአማራ ክልል የሚሆን በትግራይ ጊዜ አስተዳደርም ቢሆን መንግስት ማዕቀፍ ውስጥ ላለው አካል ኦኬ ገለልተኛ የሆነ አስተዳደር መዋቀር ይዋቀር የሚለውን ነገር እንደተስማሙ ነው ስንሰማ የነበረው ነገር ማለት ነው ስለዚህ ይሄንንም ይሄንን መስማማታቸውንም ጭምር እንደ ክደት እንዲወሰድ አድርጎ የፖለቲካል እንትንን ምንድን ነው ስኮር ለማስደረግ አስቦ ያመጡት ነገር ይመስለኛል እንጂ ሁኔቱም በዚህ ጉዳይ ላይ በዛ አካባቢ ጉዳይ ላይ አይደለም ምናልባት ኢትዮጵያ ፖለቲካል ስልጣኑን ሄደን እንያዝ ዝም ነገር ላይ ልዩነት ብኖራቸው እንጂ በዛኛው ዙሪያ ላይ የተራራቂ ልዩነት ያላቸው አይመስለኝም ማለት ነው ደሪ ወደአን ተስመጣ ምናልባት እንግዲህ አማን ለመግለጽ እንደሞከረ ሁለቱ ቡድኖች የራሳቸውን ካርድ እየመዘዙ ነው አንዱ አንዱ ላይ ለማጥቃት ነገር ግን የነ ደብረ ጽዮን መግለጫ አሁን የነጌታቸውን ቡድን ይሄ ጊዜ ስታደር አካባቢ ማለት ነው ለማስተዳደር ሁኔታ ሰጥቷል የሚለው ክስ እንዳለ ሆኖ እንግዲህ እንደሚታወቀው በጠለምት ና በራያ የትግራይ ኃይሎች ገብተው የአማራ ኃይሎች ደግሞ ለቀወጠው ሰላማዊ ዜጎችም ተፈናቅለው እንዳሉ ይታወቃል አሁን ደግሞ እየገቡ ነው የአማራ ኃይሎች የሚል ክስ ነው ያመጣው ምናልባት በራያ በኩልም እስከ ቆቦ ድረስ የፋንዋዎች እንቅስቃሴ አለ በዚህ በጠለምትም ቅርብ ድረስ ብዙ አካባቢዎች እንቅስቃሴዎች አሉ የፋን ኃይሎች አካባቢዎችን ለማስለቀቅ ወይም ደግሞ ለመቆጣጠር እንቅስቃሴ አድርገው ነው የሚሉ አንዳንዱ ጭምጭምታዎች አሉ አሁን አማን እንዳለው ሪሊ እሱ ሆኖ ነው ወይስ ደግሞ የነጌታቸውን ቡድን ለማጥቃት ነው ለታስባለ አሁን ይህን መግለጫ ያስወጡት ደብረ እሺ ሁለት ሀሳብ ማንሳት ይቻላል አንደኛው አማን ቅድም እንደጠቀሰው ምንድ ነጥብ ለማስቆጠር በሁለቱ አንጃ መካከል ልክ ዲሮ ያፓና ሜሶን እናሸንፋለን እናሸንፋለን የተባባሉ እርስ በርስ ቃላት እንደሚወራወሩ አጀንዳ የመረጡ በአጀንዳ በተወሰነ በጣም በጠቃቅን አጀንዳ ደጋፊ ለመሰብሰብ እንደሚያደርጉት ታሪክ ሄደራ ዞርስ ስትመለከተው የን ደብረ ጽዮን ጌታቸው ረዳ ቡድን በተገኙ አጋጣሚ ማለት ነው የትኛውንም ጭቃ በመቀባት ደጋፊ ለመሰብሰብ የሚያደርጉት ጥረት ነው እንጂ በትክክል የትግራይ በተመለከተ ያላቸው አቋም አንድ አይነት ነው ነገር ግን እኛ ከሳምንታት በፊት ወይም ከወር በፊት ዛራይ አካባቢ ጠለምት አካባቢ የሚሰራው ስህተት አዲስ ንቅናቄ የአመፅ ንቅናቄ ይፈጥራል ብለን ረዲ ፕሪዲክት ለማድረግ ሞክረን ነበረ እንግዲህ በሀይል በጣም አንድ በአፈናቀልክ በገደል ቁጥር ሌላ የአመፃ እንቅስቃሴ እንደሚወልድ ምንም የሚጠበቅ ሁኔታ ነው እና ጠለምትም ራያም የሆነው ነገር አይንክ ቲፔሌፍ ወደዛ አካባቢ በሚጋበ ጊዜ የሰራው ግፍ አለ ያንን ግፍ ተከትሎ አዲስ የፋኖ ንቅናቄ እዛ አካባቢ ተወልዶ እንግዲህ በአክፋይ አድርገው የወረወርኩ ታንካሴ መልሶ ወደ ራሴ እንደሚባለው ቲፔሌፍን መልሶ እያጠቃው እንደሚሆን የሚገመት ሁነት ነው በእርግጥም ይህ ነገር ቢሆን የሚደንቅ አይደለም ማለት እዛ አካባቢ ያለው የፖለቲካ ዳይናሚክስ በእርግጥም ግጭትን የሚያባብስ አብሮነትን ወይም መቀራረብን የአማራና የትግራይ ህዝብ አንድ ላይ ተቀራርቦ የሚሄድበትን ሳይሆን መልሶ ውሃ ቅዳ ውሃ መልስ የሚሆንበት ሁናቴ ተፈጥሯል እዛ አካባቢ እንግዲህ መንግስት ፌዴራል መንግስቱ በጥንቃቄ ጉዳዩን መያዝ አለበት የሚሉ ወገኖች ነበሩ ከዚህ ቀደም ለቲፒልፍ አረንጓዴ መብራት ባበራ ቁጥር ሌላ ተጨማሪ የግጭት እና እንዲሁም ደግሞ ያለመረጋጋት መንስ ይሆናል የሚል ነገር እንግዲህ አዲስ የፋኖ ንቅናቄ ወይም የትግል ንቅናቄ እዛ አካባቢ አቆጥቁጦ መልሶ ቲፔሌፍን እያጠቀው እንደሚሆን እሙን ነው ቲንካ መሰግናለሁ ወደ ቤተሰቦቻችን በዚህ ወደ ዋና ጉዳዮቻችን እንገባለን የመጀመሪያ ዋና ጉዳያችን ፊልድ መርሻል ብርሃኑ ዙላ ከሰሞኑ ከአንድ ዩቲብ ገጽ ጋር ባደረጉት ቃለመጠይቅ ከሰሜን ጦርነት ጋር የተገናኙ በርካታ ጉዳዮችን አንስተዋል በተለይም በትግራይ ጦርነት ወቅት የተፈጸሙ ግድያዎችን ዘረፋዎችን የማመን ሁኔታዎች እንደዚሁም ደግሞ የኤርትራ ጦር ወደዛ ገብቶ አክሱም ላይ ፈጽሞታል ስለተባለው ግድያም ያመኑበት ሁኔታ ተፈጥሯል እንደዚሁም ደግሞ በጦርነት ወቅት የፋኖ ኃይሎች ስለነበራቸው ሚናም እንደዚሁ አሁን ላይ ስላላቸው እያደረጉ ስላሉት ጦርነትም እንደዚሁ ተናግረዋል ስለዋትም ያሉት ነገር አለ በተለይም ትጥቅ መፍታት አለመፍታት ጋር በተገናኘ አሁንም በተለይ አሁን ላይ ከህዋት ጋር በተገናኘ የተፈጠረውን ቡድራዎች ኩቻም በተመለከተ የተወሰነ አስተያየት ሰጥተዋል እሱን ጉዳይ እንመለከታለን ደሬ እዚ ለአንተ ድል ስጠህና የፊልድ ማርሻሉ እንግዲህ ብዙ ጉዳዮች ያነሱት አንተ በቀደም ተከተል ልትመለከታቸው ትችላለህ እሺ በጣም አመሰግናለሁ እንግዲህ ሰፊ የሆነ ቃለ መጠይቅ ነው ከቃለ መጠይቁ መጀመሪያ የታዘብኩት ፊልድ ማርሻሉ አጠቃላይ ይሄ የአማራ ክልል ያለውን ንቅናቄ በሚተናትኑበት ጊዜ የፋኖን ረ በፋኖ መጠሪያ ማለት ፋኖ የሚለውን መጠሪያ በመጠቀም ነው ማለት ፖለቲሳይዝድ የሆነ ወርድ አልተጠቀሙም ከዚህ ቀደም እንደምናውቀው የብልጽግና አክቹ እሳቸው ጸጥታው ዘርፍ ስለሆኑ ከብልጽግናም ወይም ከሌላው ወገን ገለልተኛ እንዲሆኑ ይጠበቃል ነገር ግን አንዳንድ እዛው ትልልቅ የመከላከያ ጀነራሎች ጽንፈኛው እጃ ውሳ ምናምን እያሉ ነው አድሬስ የሚያደረጉት እና ፊልድ ማርሻሉ ግን ይህን ነገር አልጠቀሙም ፖሊሳይ ሊሆነ ወርድ አልጠቀሙም ራሱ ጣጣቂ ቡድኑ ራሱን በሚጠራበት ፋን ነው የሚለውን መጠሪያ ተጠቅመዋል ይሄ አንድ እንዳሁን ታይ ሊወሰድ የሚችል ነገር ነው ማለት ከማብራሪያቸው አንደኛ የታዘብኩት ይሄ ነው ግን አጠቃላይ ቃለ መጠይቁ አንዳንድ አጀንዳዎች አቧራ የጠገቡ አጀንዳዎች እንደ አዲስ አቧራቸው ተራክፎ ማብራሪያ እንዲጠይቅባቸው ተፈልጓል እኔ ብዙም በሱ እኔ ልዩነት አለኝ ለምሳሌ የአክሱሙ ጉዳይ በዛ በጦርነቱ አካባቢ ብዙ የተባለለት እና በዛ ጊዜም መልስ የተሰጠበት ነው እና እንደ አዲስ አሁኑ መነሳቱ እኔ ብዙም ስሜት አልሰጠኝም ምክንያቱም ማለት አሁን የኤርትራ ሰራዊት አክሱም ላይ ሰላማዊ ዜጎችን ገድሏል ጭፍጨፋ ተፈጽሟል ብሎ ኢትዮጵያ ሰብአዊ መብቶች ኮሚሽን ሌሎች አለም አቀፍ የሰብዊ መብት ተቋማትም ይፋ አድርገዋል አለም አቀፍ የተመድ የሰብዊ ሁኔታዎችን የሚያጠራ ቡድን ተቋቅሞ እንደዚሁ ያን የሚያመላክት ሪፖርት አውጥቷል አሁን እንግዲህ እሳቸው ጦርነቱን በባልነት ይመሩበት በነበረበት ሰአት ትግራይ ክልል ውስጥ ማንነት መሰረት ያደረገ ግድያዎች እንደተፈጸሙ በሚባለው ልክ ባይሆንም የሰብዊ መብት ሰት ግድያዎች እንደዚሁ ደግሞ ከአፍሪካዎችን ጨምሮ ነቀላዎች ዘረፋዎች ተፈጽመዋል የሚል ነገር አምነው መምጣታቸው ነው አሁን አዲሱ ነገር ማመናቸው በራሱ ችግር ነው ወይ ነው አሁን የተፈጸመውን ነገር እሳቸው በሚመሩት በበላይነት በሚመሩት ጦርነት ተፈጽሟል የተባሉት ነገሮች በሚባለው ልክ ባይሆንም እንኳን ተፈጽሟል ብለው አምነው መምጣታቸው ምንድነው ችግሩ ማለት የሰብአዊ ጉዳይ ከሆነ አቧራ ማራጋፍ ነው ወይ መገባኝ ምንድነው አጀንዳው እንግዲህ ዛሬ ሁለት አመት የተፈጸሙም ያልተፈጸመውም ሀይሊ ፖለቲሳይዝድ ሆኖ አየሩን ሲሞላው ነበረ በተለይ የፕሮ ቲፒልፍ የሆኑ የምራባያን ሚዲያዎች ፕሮ ቲፒልፍ የሆኑ የአለም አቀፍ መብት ተቆርቋሪ ቡድኖች ከፍተኛ ቅስቀሳ ሲያደርጉበት ነበር እና ገለልተኛ ቡድን አጣርቶት በኋላ ላይ እዛ ጉዳይ ላይ መደምደሚያ ላይ ይደረሳል የሚል ነገር በይደር የቆየ ነገር ነበር እና ከዛሬ ሁለት አመት በፊት በትክክል አጀንዳው ሲሸራሸር የነበረ ነው ግን ኢትዮጵያ ሰርፕራይዝ የላትም ማለት ኢትዮጵያ ባለፉት ሁለት ዓመታት ኢትዮጵያ ውስጥ የተፈጠሩ የፖለቲካ ምስቀልቅሎች ህልቆ መሳፍርት ናቸው ስለዚህ እነዚህ ህልቆ መሳፍርት አጀንዳዎች እያሉ ከዛሬ ሁለት ዓመት በፊት የተፈጸመውን ብዙ ሪፖርት የተደረገበትን በዛ ጊዜ በወቅቱ መልስ አነሰም በዛም የተሰጠበትን አጀንዳ ከማንሳት ይልቅ ከሁለት ዓመት በኋላ የመጡትን የፖለቲካ ዴቨሎፕመንት ላይ ትኩረት ቢደረግ የሚል ሀሳብ ነበረኝ ዞሮ ዞሮ የተወሰነ ሄደውበታል ሁለተኛ ክፍልም አለው እንግዲህ አለው ምና ከመጀመሪያው እንግዲህ ክፍል የታዘብኳቸው በጣም መሰረታዊ ሆኑ ሶስት ነጥቦች አሉ የመጀመሪያው ከቲፒልፍ ትጥቅ መፍታት ጋር ያስቀመጡት ሀሳብ ነው ወይም ዲዲር ብለው ያስቀመጡት አለ ምንድ ነው መጀመሪያ ትጥቅ ታስፈታለ ከዛ ደግሞ ዲሞብላይ ታደረግና ከዛ ደግሞ ኢንትግሬት ታደረጋለ የሚል አካሄዳል እና የቲፒልፍ ትጥቅ መፍታት ከዲዲር ጋር የሚገናኝ ነው የሚል አጀንዳ እሳቸው እንግዲህ ወደፊት ያመጡት አሁን እዚ ጋር ብዙ ነገሮች ለውዝግብ በር ሊከፍቱ የሚችሉ ብዙ ሀሳቦችን ማንሳት ይቻላል እንግዲህ ጋዜጠኛው ማንሳት የነበረበት ጥያቄ ብዬ በግሌ ሁለት ጥያቄዎች አሉ እዚህ ጋር ፊልድ ማርሻሉ ፍ ጉዳይ ከዲዲ አድርጋ ይያዛል ብለው ሲያስቀምጡ ዶክተር ደብረ ጽዮን በአደባባይ ማለት ነው ትልቅ ሚዲያ ላይ ወጥተው የፈረንሳይ ሚዲያ ላይ ወጥተው የየትግራይ መከላከያ ሰራዊት ትጥቅ ሊፈታ የሚችለው አወዛጋቢ ቦታዎች ወደ ባለቤቱ ሲመለስ ነው ብለው ተናግረዋል ስለዚህ ከዲዲ አረጋ የሚገናኝ ሳይሆን ከትግራይ ለዋላዊ ግዛት ጋር የሚገናኝ ነገር ነው በዶክተር ደብረ ጽዮን አባባል ማለት ነው ስለዚህ ይህ ጥያቄ መነሳ አልነበረበት ብዬ አስባለሁ ለፊልድ ማርሻው ሌላው አቶ ጌታቸው ረዳ በአንድ ስብሰባ ላይ እንደው በእብሪተኝነትና በማን አለብኝነት ትግራይ ጠንካራ የሆነ የ270 ጦር ባለቤት ነች ብሎ ተናግሯል ቃል በቃል ማለት እና ጠንካራ የሆነ ማንኛውንም ጥቃት ሊመክት የሚችል 270ሺ ጦር አለ እኛ ዝብለን አሮጌ የማይሰሩ መሳሪያዎችን ነው ያስረከብ ነው የሚል ፌስቢቴ ወደ ሚዲያ ሲወረውሩም ሰምተናል እና እነዚህ ሀሳቦች ለፊልድ ማርሻሉ ቀርበው ፊልድ ማርሻሉ ምናልባት የእርሳቸው ምላስ ቢጠየቅ ጉሩ የሚሆን ነበረ እርሳቸው ከዲዲያ ጋር ብቻ ማገናኘታቸው አንደኛ ቲፒልፍ ነጻ ሊያወጣው ነው ቲፒልፍ ትጥቅ ያልፈታው ፖለቲሳይዝድ ለሆነ ሚሽኑ ነው እንጂ ከዲዲያር ጋር አይገናኝም የሚል የምጉት ሀሳብ አለ ይህም መነሻው ራሱ ቲፒልፍ በአደባባይ ወጥቶ ከሚያሰማው ዲስኩር መሬት ላይ ካለው ሀቅ አንጻር ተነስተን እንግዲህ መሞገት እንችላለን ነው ታዲያ ፊልድ ማርሻሉ ለምንድን ነው ዲ ዲዲ አረጋ ብቻ ማገና የተፈለጉ የቲፒሌፍን ትጥቃ ለመፍታት የሚለው ሁለት መላመቶችን መሰንዘር ይቻላል አንደኛው እንግዲህ የሀገር ፌዴራል መንግስት ቲፒሌፍ በስሩ የሚያስተዳድረው ነው በፌዴራል መንግስቱ በጀት ስር የሚተዳደር ነው ስለዚህ የፌዴራል መንግስቱ ማድረግ የሚፈልገውን ነገር ማድረግ የሚችልበት አቅም እንዳለው ና ከእሱ አቅም ጋር የሚያያዝ አይደለም ሶስተኛ ወገን ነው ይህን ጉዳይ ያጓተተው ወደሚል ሌላ አንድ ምታ ይመጣል ነው ሶስተኛ ወገን ማለት ዲዲአር እንግዲህ ፈንድ የሚሰጡ የበለጸጉ ሀገራት የእነሱ ችግር ነው እንጂ የፌዴራል መንግስቱ ችግር አይደለም የሚል ምናልባት ሀላፊነቱን ለሶስተኛ ወገን ለመስጠት እና የፌዴራል መንግስቱ ኢንተግሪቲ ወይም ደግሞ ይ አቅም ጉዳይ ጥያቄ ምልክት ውስጥ እንዳይገባ ከሚል አንጻርም ይመስላል ምናልባት እንደ ኢምፕሊኬሽን ማለት ነው ሌላው በጣም መሰረታዊ ነጥብ ከእርሳቸው ንግግር ላይ የታዘዘብኩት ከፋኖ ትግል ጋር በተያያዘ ነው መነሻውና መዳረሻውን ያብራሩበት ሁኔታ አለ እንግዲህ መነሻው ዋናው ፋኖ የተነሳበት ዋናው አላማ ምንድነው ከፌዴራል መንግስቱ ጋር አብረን ወያሌን ከደመሰስን በኋላ ወደ አራት ኪሎ መምጣት አለብን ከሚል እሳቢ ነው ረዲ የፋኖ ትግል የተነሳው የሚል ነገር አስቀምጠዋል እንግዲህ ጦርነቱ በተገባደደበት አካባቢ ብልጽግና ትልልቅ ባለስልጣናት ጠቅላይ ሚኒስትሩን ጨምሮ የፋኖ ወይም ደግሞ አማራ ክልል ያሉ የፋኖ ታጣቂዎች ወያኔን በመምታት ሂደት ሀገርን በመከላከል ሂደት የነበረው ሚና በከፍተኛ ሁኔታ ሲያወድሱ ነበረ አሁን ከፊልድ ማርሻሉ ደግሞ እንደምንረዳው የፋኖ እንቅስቃሴ በውስጡ የኮቨርት የሆነ ወይም ደግሞ በውስጥ አዘል በጣም በሴራ የተለወሰ እና አደገኛ የሆነ አጀንዳ ይዞ ነው ወደ ትግሎ የገባው ወደሚል ሌላ ሀሳብ አምተዋል እዚሁ ጋር ደግሞ ከአነሱ አሳብ አንጻር አይ ቲንክ አሁን በቅርቡም እንግዲህ የብልጽግና ቱባ ባለስልጣናት አማራ ክልል መጥተው የአማራ ህዝብ የትርክት ሰለባ ሆኗል እና መዋቅራዊ ጥቃት ሲደርስበት ነበረ ይህን እንረዳለን እና ይህን እናስተካክላለን የሚል ነገር ከቅርብ ጊዜ ወዲህ የብልጽግና ትልልቅ ባለስልጣናት አማራ ክልል መጥተው ሲናገሩ ሰምተናል ስለዚህ አትርክት ማለት ምን ፈጠረ ምን ሰለባ ፈጠረ ዜጎች እንዲፈናቀሉ እንዲሞቱ እንዲም ደግሞ የተጠቂነት የብሔረተኝነት ስሜት እንዲያቆጠቁ ትልቅ አስተዋጽኦ እና ይሄንን ኮዝ ቶታሊ ዳምፕ አድርገውታል እሳቸው ምንም አላነሱትም ቀጥታ ከስልጣን ጋር የሚያያዝ ነው ድምገማቸውን ንሳሁን ከነሳሁ አይቀር ያሉትን ዚህ ቢለዋል ከማለት ይልቅ ምንድን ነው አውዱ የሚለውን ለመመልከት ያክል እንመለሳለን ስለ ህዋትም ስለ ሻቢያ የሚያሉትን አሁን ስለ ስላነሳ እሳቸው እንዳሉት በቃ በዛ ጦርነት ውስጥ ራሱን አድራይቶ ወደ ፌራል መንግስቱ መምጣት ነበር ሀሳቡ ወደ ግቡ ፌራል መንግስቱ መጣል ነው የሚል ነገር ነው ያነሱት እንግዲህ በወቅቱ እሳቸውም ሲያወድሱት ነበር ጠቅላይ ሚኒስትሩ ሲያወድሱ ሁሉም ማለት እንደዚ ሁኔታ ነበር የነበረው ጦርነቱ ካበቃ በኋላ እንግዲህ ትጥቃ ወርዱ የሚል ነገር ነው የመጣው ትጥቅ እንፈታለን አንፈታም በሚል ነው እንግዲህ ቆቦ አካባቢ ከነ መሬ ጋር ግጭት ተፈጥሮ እንደነበረው በወቅቱ እንደምናስታውሰው ከዛ በኋላ ነው እንግዲህ መነሻ ሆኖ ወደ ጦርነት የገቡት አሁን የፊልድ ማርሻሉ ግምገማ አሁን አንተ ቅድም የጠቆምከው ነገር አለ ለማመን የሚሞከርበት ሁኔታም አለ ሪሊ የፋኖ ሀይሎች ከመጀመሪያው ጀምሮ እስካሁን ድረስ የመጡበትን ሁኔታ ና ፊልድ ማርሻሉ ያስቀመጡት ግምገማ እንዴት ትመለከተዋል እንግዲህ አሁን አማራ ክልል አዲስ ብሄረተኝነት ነው የተቀጣጠለው የአማራ ብሔረተኝነት ብሔረተኝነት እንደ ነዳጅ የሚጠቀመው መጀመሪያ የተጠቂነት ስሜት ነው ቪክቲም ድ ሜንታሊቲ ሊኖር ይገባል በማነቴ ተጠቅቻ ያለው አደጋ ውስጥ ያለውት ሲጅ ሜንታሊቲ ከበባ ውስጥ ያለው ልጠፋ ነው የሚል ትርክት ወደፊት መምጣት አለበት ያ ደግሞ የሚደግፍ ደግሞ ነባራዊ ሁኔታ መሬት ላይ ያለ ነባራዊ ሁኔታ ደጋፍ ይሆናል ማለት ነው ስለዚህ ከአማራ ብሔረተኝነት ጋር በተያያዘ የሚነሳው ማለት ነው በግልጽ የሚነሳው ኢቭን የመንግስት ባለስልጣናት የፌዴራል መንግስት ባለስልጣናትም ያመኑበት ሁኔታ ነው ብዙዎቹ እንደውም ጫካ ውስጥ ወደ ጫካ የወረደው ታጣቂ ቡድን ያነሳው አጀንዳ አማራ ህዝብ እንደ አጀንዳ የገዛው ነው ምክንያቱም ሰፊ የሆነ ድጋፍ አይኖረውም ነበረ በአማራ ህዝብ ውስጥ ይሄ አጀንዳ ባይገዛ ኖሮ የሚል ነገር ነው ማለት ነው እና ኮዝ ና ኤፌክት ያነጻጸሩት እሳቸው ያስቀመጡት ቀጥታ ከስልጣን ኪሎ ኪሎን ምንድ አራት ኪሎ ለመቆጣጠር ከሚል እሳቤ ጋር አያይዘውታል ትንሽ ትርክት ብለው ነካርገውታል ኤሊቶች የሚፈጥሩ ትርክት አለ እሱ ትርክት እንደ ነዳጅ አገልግሎ የሚል ነገር ትንሽ ለኮፍ አርገውታል ምናልባት ሁለተኛው ክፍል ላይ በስፋት ይምጡበት አያምጡበት እርግጠኛ አለም አሁን ግን ከነሱት ሀሳብ ግን ቀጥታ ይሄ አማራ ብሔረተኝነት ከጠጠቂነት ከቪክቲሙድ ሜንታሊቲ ወይም ደግሞ በመዋቅራዊ ድጋፍ ህዝቡ ሰለባ ሲሆን የነበረውን ሁኔታ ቶታሊ ዳምፕ አርገታል ወይም ተተወታል። እና ለፋኖ እንደዚህ ልክ እንደ ሰደድ እሳት አማራ ክልል እንዲቀጣጠል ትልቁ አስተዋጽኦ ያ ግፍ እና ያ ደግሞ ነው ማነት ተኮር ጥቃት ራሱን የቻለ አስተዋጽኦ እንዳለው በጣም ገለልተኛ ሀሳቢዎችም ገለልተኛ ጸሀፍትም ኢቨን የመንግስት ባለስልጣናትም ያምኑበት ሁኔታ ነው እና ይህንን ማንሳት አልፈለጉም ስለዚህ በኮዜንዲፌት ያስቀምጡት ሁኔታ ለእኔ ስሁት ነው የሚል ነገር ነው ሶስተኛው ከልዩ ያደርጋል በተያዘ ያስቀምጡታለ ልዩ ሀይሉ በግማሹ ወደ መከላከያ ግማሹ ወደ ፖሊስ ገብቷል ከፊሉ ነው ወደ ፋኑ የገባው የሚል አንስተዋል ይሄን ግን የሚጣረስ ከወራት በፊት ፍትህ ሚኒስትሩ የሰላም ሚኒስትሩ ይቅርታ አቶ ብናል ፋንዱ አለም ከሰባ ፐርሰንት በላይ የልዩ ሀይል ወደ ፋኑ ገብቶ ፋኑን ያጠናከረው የሚል አጀንዳ አስቀምጧል። ስለዚህ ሁለቱ ይጋጫል አማራ ክልል ያለው አሁን ያለው የፋኖ እንቅስቃሴ ልዩ ሀይሉን ሀንድ መንግስት ንድ ሊያደረግበት ሁናቴ በጥበብ የተሞላበት ስላልነበረ ቀጥታ የፋኖ ሀይሎችን ለማጠናከር የራሱ ሆነ አስተዋጽኦ አለው እና የመንግስትን አቅጣጫ እዚህ ጋ ከመሄስ ይልቅ ቀጥታ ልዩ ሀይሉ ጥቂት አስተዋጽኦ እንዳለው እና ከዛ አንጻር አስቀምጦታል እንግዲህ ጦርነቱ ላይ አጠቃላይ የፋኖም ወይም ደግሞ የልዩ ሀይሉ አማራ ክልል ያለው ሀይል የነበረው አስተዋጽኦ በብዙ መልኩ አሁን እንደነበረ ከዚህ በፊት እናቃለን እስከ ሽሬ ድረስ ተኪዶ ብዙ መስዋዕትነት ከፍለዋል እንዲሁም ደግሞ ወልቃይት አካባቢ መከላከያው በተከበበበት ጊዜ የአማራ ልዩ ኃይል ዛ አካባቢ ደርሶ ትልቅ አስተዋጽኦ አድርገዋል ቅራቅር አካባቢ ወያኔን በመምታት ሂደት ውስጥ ትልቅ አስተዋጽኦ አለው እና ይሄ ኃይል ነው ወደ ፋኖ የገባው ስለዚህ በግራም ነፈሰ በቀኝ ነፈሰ ይሄ ጦርነቱ አካባቢ የነበረው ትርክት አሁን ቶታሊ ተገልብጦ ምናልባት ከወቅታዊ የፖለቲካ አሳለፍ አንጻር የገመገሙት ይመስለኛል አመሰግናለሁ አማን ወደ አንተ ስልመጣ እግዲ የአነሳ ናቸው ስለ ሻቢያ ስለዋ ስለፋኖ ነው አጠቃላይ የጦርነቱ ግን የሚመስሉ ነገሮችን አንስተዋል ና አንድ በንድ የያስካቸውን ፖንቶ ሊጠይቅባቸው ትችላል መልካም እንግዲህ እኔ መነሻን ማድረገው ምናልባት እሳቸው ስናገሩ እንኳን የኛው ወደ መሀል ላይ ነው ተነገረው ነገር ግን ለምናየው እንደ መንደርደራ እንዲሆንን ፋኖን በተመለከተ በፊልድ ማርሻሉ በኩሉ ያለው ትንተናና እንደዚሁም ደግሞ የብልጽግና ከፍተኛ አመራሮች በኩል ያለው ትንተና ምን ይመስላል የሚለውን ነገር ከዛ ለመጀመር ይፈልጋሉ እንግዲህ ከዚህ በፊት አይንክ የጠቅላይ ሚኒስቴሩ የማህበራዊ ጉዳይ አማካሪ የሆኑት ዲያቁን ዳንኤል ክብረት የፋኖን አመሰራረት በተመለከተ እኛም እዚህ ላይ ተወያይተንበት ነበረ ፋኖ ተመሰረተው በውሃት ነው ውሀት በመጨረሻው ሰዓት ነገሮችን ለማበላሸት ስር ያደረጋቸው ነገሮች ናቸው የሚሉ አንዳንድ እንትን ነው ያስቀመጡት ምንድን ነው እንዳ ትንሽ ፈታ ስናደረገው አንክ ውሀት እንግዲህ ለውጡ ሊመጣበት ስል ለውጡ ደግሞ ያኔ ጠንከራ አርጎ ድስል ይሄ የነበረውን የብሄሩን ፖለቲካን በምሽር መንገድና መልሶ ኢትዮጵያዊነትን በሚያጠናክርና በተለይ ሁለቱ ብሔሮች መካከል ኦሮሞ አማራ መካከል የተገነባውን የጸብ ግንብ የጥላቻንትንን በማፍረስ አንዱ የአንዱ ደም የኔ ደም ነው የአንዱ መሞት ኔ መሞት ነው የሚለው ነገር እየመጣ ሲሄድ ውሀቶች ጋር ከፍተኛ ድንጋጤ ፈጥሮ ይህ ነገር በዚህ የሚቀጥል ከሆነ እነሱ ያው እንግዲህ ከፍ አድርጎ ስለሚያስቡት ነገሮቹን ለወደፊትም እንደ አመለካከት አሁን ይህን የገነባ ነው ሀያ ሰባት ዓመት የገነባ ነው አስተሳሰብ በአንዴና ለመጨረሻ ይመታል የሚል ስላሰቡ ለዚህ ትልቅ የኢነርጂ የነበረውን ይሄኛውን የጋራ እና አንድ አቶፒያዊ አንድነትና ህብረ ብሔራዊነትን ስሜት የነበረውን አማራ ክልልን ወደ ብሔርተኝነት ለማስገባት የተከሄደበት ነገር አለው የሚል አይን ነገር ነው ዲያቁን ዳንኤል ክብረት ያነሱት ፋኖን ዋት መሰረት የስሉ እንግዲህ እና አንዳንዶች እኳ ታይር ለቨል ይታወቃል አማራ ክልል አካባቢ ላይ የነበሩ ትላልቅ ባልስጣኖች የነበረውን ነገር ያቃሉ አይን ነገር ብሎ ነበር ያወሩትና። አሁን ወደ ፊልድ ማርሻል ደግሞ በወታደራዊ ክንፉ ደግሞ በኩል ያለውን ትንተና ስንመለከት ፋኖን የተመሰረተው ለሶስት ኃይሎች ሰጥቷል አብን እንደ ድርጅታዊም አለበት አሉ ግንቦ ሰባትም አለበት አሉ አለበት የምል ነገር ነው እስቲ እሳቸው በአብራሩ ውጭ ቃል እንዴት መጣች የሚለውን ነገር እስቲ ስ ጥሩ ስለምትሆን ሁለቱም የሚጠረስ ነው ነው አሁን እንዴት መጣች እቺ ቃል የሚለውን ነገር ስናስበ እንግዲህ ምንድን ነው ያሉት እሳቸው አሁን አንዳንዶቹ የብልጽግና ከፍተኛ አመራር ከስለ ፋኖ ሲያወሩ ከሰሜኑ ጦርነት በኋላ ያለውን ነገር ይዘው ነው የሚንቀሳቀሱት የተለያየ ምን ትንሰጡ ከዛ በፊት የነበረው ሂድፋ እንደሆኖ ለሀገራዊ አንድነቱ ደሙና ፈሷል ዋጋ ከፍሏ እንዲሆነዋል ምናምን ላሉ ዜን ግን ከዚህ በኋላ ግን የመጣው ዘራፊ ነው መንገድ አስሮ ብር የሚጠይቅ ምናምን ነው አይን ነገር ብሎ ነው የሚያነሱት ፊልድ ማርሻል ግን ነገሩን ትንሽ ወደዛኛውም ራቅ አረጉትና ልክ ለውጡ እንደመጣ አካባቢ ሁሌት ታሳቢ ይዞ ነው ይፋን ነው የተደራጀ የሚል ነገር ነው አነሱቱ አንደኛው የሰሜን ጦርነትን ራሱ እንደ አድቫንቴጅ ነው የተጠቀመበት ራሱ ለማብቃትና መልሶ ሁለተኛ እቅዱ የነበረው ሰሜን ጦርነት በኋላ መፈንቀለ መንግስትም ለማካሄድ ነው የራሱን ሆን ናሬሽን ፈጠሮ አሉና ጀራለ ሳምነውንም አነሱት እግዲ ጅራለሳምኖ ወደ መጨረሻው አካባቢ ህይወታቸው ወደ ማለፉ አካባቢ ላይ ጊዜ አማራ ህዝብ ከ 16 ክፍለ ዘመን በከፋ ሁኔታ ከወባ ውስጥ ገብተዋል የሚል ናሬቲቭ ሲያቀርቡ ነበር ይሄን አሁን እንያዘውና ከየት መጣችቺ አብን ግንቦ ሰባት በአድን ኖፋን ሆን የመሰረቱት የሚለውን ነገር እስቲ እንፈልገው እንግዲህ እንግዲህ አብን የብሔራ የለው ግንቦ ሰባት በድርጅታዊ ኢብረብሔራዊ አይለው ምናልባት በውስጡ ያሉ ሀይል የሆነ ሰዎች ሊኖሩ ይችላሉ ነገር ግን በንትን ደረጃ የቆመበት ህብረ ብሔራዊ አሳስብን ይዞ ነው በአህዴን ማለት ደግሞ ያው እንግዲህ ቀደምት የህዋት ክልሉን እንዲያስተዳደር አንዱ የምንድን ሳተላይቱ ወይ ምስለኔ ተብሎ የተቀመጠ ግን የብሔራ ሀይሉ እነዚህ ሶስቱ እንዴ ነው ተናቦ አሁን ፋኖ ሊመሰረቱ የቻሉት ነገር ሚለ ነገር ነው አሁን በጣም መሰረታዊ ነገሩ ማለት ነው እንዳው ይህ ፋኖ ምናልባት ግንቦት ሰባቶች የሚሉት የነበረው ምንድን ነው የራሳችን ሰራውት ነበረን በተለይ አማራ ክልል ውስጥ በተለያየ በጸረ ወያነ የተሳተፉ ደግሞ የሚታወስ ነው ትዝ የሚል ባህርዳር ላይ ስቴዲየም ሙሉ መቶ እንትን አርጓል አቀባበል ሲደረግላቸው ማለት ነው እነዚህ ናቸው ፋኖ ተብሎ ስም የተሰጠው ውቺዝ እኛ መጀመሪያ ያደራጀ ናቸው በኢትዮጵያ ሁኔታቸው ከቤታቸው ወጣ ጸረ ወያኔ ትግል ሲያደርጉ የነበሩ ሀይሎች የሚል ነገር አለ አብን በወቅቱም ምናልባት ለውጡ ሊመጣ ወይ ደግሞ መቶ መስለኛል መጥቶ ነው እንጂ ጠቅላይ ሚኒስቴሩም ተመርጦ ወደ ወሰኔ ቀናት በኋላ ነው ከይት እንደመጡ የማይታወቁ ሰዎች ተሰባስቦ ከኛ ውጭ ዋስጠመቃ የሚለው ነገር ሆኖ መጡ ባአዴን ውስጥ የነበሩ ናቸው አሁን ለእንዴት አርጎ ፊልድ ማርሻሉ እነዚህ ሶስቱን አንድርጎ ያያያዙበት የሚለ ነገር እንግዲህ ከሰብ ግንቦት ሰባት ጠራበት ብዬኔ በግብት ሳስበው እነ ጀራል አሳምነው እንግዲህ ግንቦት ሰባት ሰዎች ናቸው እስር ቤትም የገቡት ከግንቦት ሰባት ጋራ በተያያዘ ነው እና አሳምኖውም እነጀነራል ተፈራም ያም ትልቅ ላ ትልቅ ኦፕሬሽን ለማድረግ እንቅስቃሴ ያደርጉ ተይዞ ነው ስለዚህ ይህንን ናሬቲቭ ተፈጥሮ እንቅስቃሴ ተደርጓል የሚለውን ነገር የጀነራል አሳምኖን በግንቦት ሰባት ወክሎት ይሁን ወይ ስትፈልጎ ጀነራል አሳምኖ ደግሞ ከዛ ከወጡ በኋላ በፈጹም ኢትዮጵያዊ ብሄርተኝ ሳሁን የአማራዊ ብሄርተኝነችን ነው ሲያቀነቅኑ የነበሩት ነገር ማለት ነው ስለዚህ ከየታ ሆኖ እነዚህ ነገሮችን ለማጣበቅ የቻሉት የሚለው ነገር አሁን አጠያቂ ነው ባዴንን በተመለከተ የባዴኑ ትንሽ ያስኬዳ ባለፈ ያልኩ ነገር አለ ይሄ ባዴንና ኦፒዲዮ ሀይሎች መካከል አለመግባባቶች የተፈጠሩት ጀምሩ በፊት ለፊት ሲመጡ ይነጋገራሉ የተስማሙ ይመስላሉ በጀርባ ግን እየሄዱ ያኛውም የራሱን የሆነ ነገር ያደራጃል ይሄኛውም የራሱ ነገር የሆነ ነገር ያደራጃል እሱ ልልፈልጎ ነው ወይ የምልም ነገር የሚያስኬዳል ግን እንግዲህ ፍንትዋ አርጎ ያልተናገሩ ነገር ስለሌለ እንዲ ነው ማለትም ቢከብድንም ነገር ግን አሁንም በመከላከያ ኃይሉ በኩል ወይ ደግሞ በፊልድ ማርሻሉ በኩል ያሉ ትንተናና በብልጽግና አመራሮች ትንተና መካከል ፋኖን በተመለከተና ፋኖ አመሰራራትን በተመለከተ ወጥ ትንተና አለመሆኑ ገላጭ ነው ማለ እሱ ነው መያዝ የሚፈልጉ ሪያሊቲ ውስጥ ጋር ማለት አሁን የጠቅላይ ሚኒስትሩ አማካሪ በመጽሐፍ ደረጃ ጻፉት ከዛ ተነተኑት ህዋት ፈጠረው አሉ ከዛ ደግሞ ፊልድ አሉ ደግሞ አይ ግንቦት ሰባት ና ባደን ምናምን አብን ፈጠሩት የሚል ሁለቱ የሚጣረስ ነገር ነው አሁን አንተም እንዳስቀመጥከው ና ምናልባት ይሄ የነሱ የመንግስት ሰዎች ናቸው የፖለቲካ ካልኩሌሽን ሰርተው ነው ሊናገሩ የሚችሉት እንደዛም አይነት ነገር ሊሆን ይችላል ግን መሬት ላይ ካለው ሁኔታ እንግዲህ የመጣበት ሁኔታ ይታወቃል በተወሰነ መልኩ ምናልባት ሚስጣሪ የሆኑ ነገሮች አደባባይ የማይታወቁ ነገሮች ሊኖሩ ይችላሉ መንግስት ሀይሎች የሚሉትም እነሱ የሚሉትም እና መሬት ላይ ካለው ከመጣበት ሁኔታ አንጻር የመንግስትን ግንገማ እንዴት ነው የምትመለከት እንግዲህ በዚህኛው ወገን ደግሞ ያሉት ወገን የሚያስቀምጡት ነገር አለ በተለይ በአማራው ላይ ከክልሉ ውጭ የሚደረጉ መፈናቀሉ ግድያው ያው ምናምኑ ነገር ሁድ ብሶት ይህንን የፋኑን እንቅስቃሴ በደንብ አርጉ ከዚህ የፊት እንዳውም ህብረ ብሔራዊም የነበሩ ሀይሎች ወደ ብሔር አስተሳሰብ እንድመለሱ ና እንደ ፕሮቴክተር ሆኖ እንዲደራጁ አርጓቸዋል የሚል ነገርም አለ እንግዲህ በአብዛኛው እሱ ነው ገዢ የሚሆነው አማራ ክልል ላይ ለምንድነ ወደዚህ እንቅስቃሴ ገባችሁ ሲባል አይ አማራ ላይ ሉና አደጋ ተጋርጦበታል ሆኖ እዚህ ቦታ ላይ ስፈናቀል እዚህ ቦታ ላይ ስገደል እዚህ ቦታ እንደዚህ ሲሆን ማን የሚከላከለውና ማንም የሚያስጥሉ አካል የለም እና ግዴታ ይሄ ሸክም በትክሻችን ላይ ስለወደቀ ይህን ለመከላከል ወተናል የሚሉ ከሰፊው ትሰማለ አስኳሉ ውስጥ ያሉ ሰዎች ግን ምንድ ምንድን የሚሉት ነገር ነው አሁን አሁን እሳቸው ሲያመጡ የፋኑን እንቅስቃሴ ከጀነራል አሳም ጋር ጋባ ያይዘዋል ጀነራል የሉም ዛሬ አሁን ሰፊው በአብዛኛው ደግሞ ልዩ ሀይሉ ከተበተነ በኋላ ነው ፋን የሚባል ነገር በደንብ የተደራጀው ማለት ነው ልዩ ሀይሉን ደግሞ ሲመሩ የነበሩት እነዚህ ናቸው እነ አሳምኖ እነ ተፈራ ናቸው ምንድን ነው እነሱ በዛን ሰዓት ልዩ ሀይሉ ጋር የነበረው አመለካከት የሚለው ነገር እሱ መሰረታዊ ነገር ይመስለኛል ማለት ነው ወደ ሁለተኛ ነጥቤ ሊድኔ ዋትን በተመለከተ ያስቀመጡት ነገር አለ ፊልድ ማርሻል በጣም ትጥቅን ያልፈታው ዲዲር ጋራ ችግር ስላልተደረገ ዲዲር አሉ ይሄ ነው ገንዘብ መልሶ ዲሞቢላይዝ ማድረግ ከዛ በኋላ ደግሞ መልሰ ከማህበረሰቡ ጋር ማቀላቀል ምለው ነገር ማለት ነው ይሄ ደግሞ ከፍተኛ ገንዘብ ይጠይቃል በመንግስት በኩል ለማድረግ የመከላከያውን አሉ በረፉ ሲያስቀምጡ የመከላከያን የአመት በጀት ሊሆን ይችላል አሉ ስለዚህ በመንግስት በኩል አይሆንም ይሄ ነገር ሊሆን አይችልም አሉ በሶስተኛ ወገን በኩል ነው የሚሆኑ አሉ ማለት እንግዲህ ይህን ሊያደረግ የሚችሉት ሶስተኛ ወገኖች ራሱ ሁለት ሀገሮች ምናምን ከተጣመሩ ነው መልካም ፍቃድ ካላቸው የራሳቸው ፖለቲካል ኢንቴንሽን ካላቸው ማለት ነው እነዚህ ወስተርን ሀገሮች አንድ ሌት ሀገሮች አንድ ወይ አሜሪካና የሆነች ሀገር አድርጎ ምናምን ከሆነ ነው ስለዚህ ያ ደግሞ ሊገኝ አልቻለም አለ ስለዚህ ውሀት ትጥቁን ሳይፈታ ይቀመጣል ማለት ነው ያሁን በጣም ትልቅ ነጥብ እንዲያው እኔ ከሰማሁት የቃለ መጠየቁ ትልቅ እኔ ለኔ ለኔ ትልቅ መልስ ሰጠኝ በዚህ ጉዳይ ነው ለምን የዚህ ሀገር ማነቆ ትልቁ ውሀት ቃለ መፍታት ጋር ተያይዞ የመጣ ችግሮች ናቸው ውሃት ዋንስ ይሄ ነገር የተደረገው ነገር ያው መቼም በጦርነት ሁሉም ነገር ጦርነት ትዛ ትጥቁም ፈቶ አልቅምና የተሸነፊ አካል ይደራደራል ሲደራደር ደግሞ በተሸናፊ ልክ ይደራደራል ዋት ንድ ትደራደረው ትጥቅን ትፈታ ሰላማዊ ወት ታካሄዳለ ማንኛውን ነገሮች በሰላማዊ መንገድ ይፈታል አዎ እሺ ይፈታል ኝ ይቀበላለሁ ብሎ የገባ ነገር ይሄ መልሱ አለመቀጠሉ ሌላ ቦታዎች ላይ ሁሉ ሁሉም ኢትዮጵያ ውስጥ ጥያቄውን በሰላማዊ መንገስ ሳይሆን በጉልበት ብቻ የሚካሄድበትን እንደ ባህል እንዲሆኑሉ አድርጎታል ማለት ነው የውሃ ትጥቅ መፍጣት ቀላል ነገር አይደለም ዝም ብሎ የሆነ አንዳንድ ሰው ለምንድን ነው በቃ እዛ ተቀምጧል ለምን ዝም ማይ ነገር ሊሉ ይችላሉ ተቀምጧል ተብሎ ዝም የሚባል ጉዳይ አይደለም የውሃ ትጥቅ መፍታት በጣም መሰረታዊ አገሪቷ ሀገሪቷ ወደ ህግና ስርዓት መሻገር ነው በቃ ከዛ በኋላ የለም ይቆማል የሚገርሚ ነገር በእርግጠኝነት ማለት ነገር ግን አሁን እሳቸው ትልቅ የማይፈታበት ነገር ለምንድን ነው በአንድ ወር ውስጥ ነበር ትጥቅ ፈታል ፕሪቶሪያ ላይ ተስማማችሁት ለምንድ ነው ያላስፈታችሁት ብለን እኛ በማዶ ብዙ ጊዜ ጭሆን አለኝ ጉዳይ ግን እንቅጭ ነው የነገሩት ምንድ ነው ብር ብሩ ደግሞ ከመንግስት አይገኝም ከመንግስት የማይገኝ ከሆነ ከሁለተኛ መንግስት ነው የሚገኘው ሁለተኛ መንግስት ደግሞ አሁን ባለው ሁኔታ ለውሀትም ትጥቅ እንዲፈታም ስለማይፈልጉ በምናውቀው ልክ ብሩን አይሰጡም ማለት ነው ስለዚህ ብሩን የማይሰጡ ከሆነ የውሃ ትጥቅ አይፈታም ማለት ነው አውቆ ህንግጩም በቃ ከዚህ በኋላ እንዳሁኔ ስለዚህ ጉዳይ ራሱ አንስቴ ማላመጥ ያለብን ነገር አይመስለኝም በቃ ውሀት ትጥቅ አይፈታም ና ውሀት ትጥቅ ካልፈታ ምንድነው ሊሆን የሚችለው በኢትዮጵያ ፖለቲካ ውስጥ የሚባለው ነገር እና እሱን አደጋ እንዳመጣ ለሀገርም አደጋ እንዳይሆን ወይ ደግሞ እሱን ይዞ እንዴ ነው ሀገር ማረጋጋት የሚቻልበት የሚባለው ነገር ሁለተኛ መብቴ ነው መፈለግ ያለበት ነገር ማለት ነው ጥያቄ ለአንሳ አሁን ፍልማርሻሉ ያነሱት ጠያቂውም ሲጠይቃቸው አይ ስጋት አይሆንም ወይ ትጥቃ ለመፍታቱ በስምነቱ መሰረት አልተፈጸመ የሚል መከራከሪያ አስቶላቸው ነበር በቃ ገንዘብ የለንም ስለዚህ ገንዘብ ከሌላችሁ አይፈታም ወይ ሲባሉ ከሌለ እንዴት ይሆናል አይነት መልስ ሰጡ አሁን እነ ደብረ ጽዮን የሚሆን ነጌታቸው አንድ ተመሳሳይ አቋም አላቸው ቅድመ ሁኔታ አስቀምጠዋል ፍጥቅ ፍቱ ፍቱ ተበተኑ አትበሉን መጀመሪያ እነሱ እንደሚሁት የትግራይ ሉአላዊነት ይከበር የአማራ ኃይሎች ውጡ ወልቃየትን ራያን ጠለምትን ሙሉ በሙሉ አስረክቡን የሚል አይነት ቅድመ ሁኔታ እንደ ቅድመ ሁኔታ ነው እየተጠቀሙበት ያለው አሁን ፊልድ ማርሻሉ ካሉት አንጻርና ህዋት አሁን እየሄደበት ካለው አንጻር ትጥቅ ለመፍታት ገንዘብ አይደለም በዚህ ቅድመ ሁኔታ ያስቀመጠው በቃ እነሱ የሚሉትን ቅድመ ሁኔታ ና የፊት ልማር ሻሉትን ተና አሁን ደግሞ አይ ደግሞ ወደ ጦርነት የመግባት ሁኔታዎች እያንሰራሩ ነው የሚሉ ነገሮች ስላሉ ከዚህ አንጻር እንደትመለከተዋል ይው ምንድነው መስለ ህዋቶች እንደፈለጉ ነው ነው የሚናገሩት የሆነ ጊዜ ዲዲ ያር ጉዳይ ይዞን ነው ይላልጌታቸው ይወጣና የሆነ ጊዜ ደግሞ ነገሩ መዘን ያለ ነገር የመሰላቸው ጊዜ ደግሞ አይ ግዛታዊ አንድነታችን የኤርትራን ገራዊት ካላስወጣችሁ አልጀርስ ላይ ተፈራረም ነው የራሱ ጉዳይ ነው እሱ አገባንም አንቴድነ ተዋግተ ካላስወጣለን በዚህ በኩልም በጉልበታችን የያዘነውም ነገርም መልሳችሁ ካልሰጣችሁ ይላሉ ይሄ ትንሽ እንደዚህ እንደ ስፖንጅ ስነፉ የሚያመጣት ሀሳብ ነው እንዲጨበጥ ስደረጉ ደግሞ ምን ይላሉ ዲዲር ይላሉ ዲዲሩ ራሱ ከዛ በላይ እኮ ቅድመ ሁኔታ ሆነ እኮ ሁን እኔ ለዛ ነው በጣም እኮ እኔ ለእኔ ትልቅ ጥያቄ መልስ አገኘ ነው ዲዲሩ ይህን ብር ለምን አይኖ ከዚህ ፊት ለውጡ ጊዜ የጀርመን መንግስት 25 ሚሊዮን ብር ሰጥቶ እነዚ የግንቦ ሰባት የኦኤልፍ የኦብኔግ የነበሩ ስንትኖችን ዲሞብላይዝ አረጋለሁ ብሎ የተወሰነ ብር ከሰጠ በኋላ የቲፒኤልፍ የፌደራል መንግስትና የቲፒኤልፍ ጦርነት ተነሳ የሚገርሜ ነገር ሪሰርቸር በስሎ መጡና ሰራዊቱን ጠየቁት ምንድነው ያላችሁ ተቋም እዚህ ጉዳይ ላይ ብሎ ማለት ነው ሰራዊቱ ያው በወቅቱ የነበረውን የነበሩ አቋማቸውታዳ አቋሙን ገለጸ ምን ምል አይኛማ ቲፒኤልፍ ምና ኦኬ አሉና ብሩንም አጠፉትና አስቀሩ ከዛ በኋላ ቃል ከገቡት ብራአንበተንም አደለም ምንድን ነው ከቲፒልፍ አንጻር ነው እነሱ ነገሮቹ የኢትዮጵያን ፖለቲካ የሚቃኙበት ነገር ማለት ነው ስለዚህ አሁን እነሱ ማኒሙት አሁን ቲፒልፍ ሰራዊት ይበተን ብሎ ብር ይመድባሉ ለኢትዮጵያ መንግስት ደግሞ የመከላከያ ባጀት ነው እየተባልክ ነው ያለው ስለዚህ ይሄ ነገር ምንድን ነው የሚሆነው ማለት ነው ሰዎቹ ትልቃቸውን አይፈቱም ማለት ነው አሁን እሱ ነው አይፈቱም ማለት ነው ካልፈቱ ባለመፍጣት ውስጥ እንዴ ነው ሊሆን የሚችለው የሚለውን ነገር ነው ማሰብ ያለብ ይቺ ይሄ ግዛታዊ አንድነት ምናምን የምትለውን እሱ አይደለም ዲዲያሩ ራሱ ትልቅ የቅድመ ሁኔታ ሆኗል ማለት ነው እሱ ራሱ ማለት ነው እሱ ከሆነ መንግስት በወቅቱ እንግዲህ መንግስት ነው ያቃል ሰራውት ቀላል ቁጥር ሰራውት አይደለም ኔርሊ መቶ ሺህ በቀላሉ ይታወቃል መቶ ሺህ ሊሆን እንደሚችል መቶ ሺህ ሊሆን የሚችለውን ትጥቅ ለመፍታት እንዴ ነው ዲዲር እንደ ቅድመ ሁኔታ ሊቀበል ይቻለሁ ብሎ ነገር ነው አሁን በጣም ነገር የሚሆነው ለምን ከዚህ የፊት የኤለፍ በሎ የግንቦ ሰባት በሎ የኦብኔግ በሎ የአዳም በሎ ትጥቅ መፍታት እንደ ቅድመ ሁኔታ አደለም የተቀመጠው ትጥቁን ፈቶ ነው ዲዲር ለመሆን የተዘጋጀው ነገር ማለት ነው

ጠየቅን እኮኛ ብዙ ያገኘንን ሰዎች ሁሉ ጠየቅን እስከዛሬ መልስ ያላገኘ ነው ነገር ግን ዲዲር ካልተደረገ እንዴት ፊልድ ማርሻሉ ካመጡ ድሳቸው የሚያውቁ ነገር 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 ነው መንግስት ለምን ይቀበላል ለምን በወቅቱ አንድ ሚሊዮን መቶ ሺህ ሰውን ዲዲር ለማድረግ ብር ሊያስፈልግ እንደሚችል በዛ ላይ እንኳን ፈረንጆቹ እንኳን ብሉት መልሶ የነሱ ሀሳብ ልክ እንደ ምንድ ክረምድ ምንድ የምንጻ በወቅት አቃል አንዴ ዝናብ የሚሆን አንዴ ጻ የሚሆን ነገር እንደዛ እንደሆነ ይታወቃል የፈረንጆቹ ነገር ዘላቂ ነገር የለውም የሆነ ነገር ደግሞ አምጥቶ ፕሪኮንዲሽን ያስቀምጣል ለምንድ ተወሰዱ የሚለው ነገር ነው ከዚህ የፊት የነበረው ተሞክሮስ እንደዚህ እንደዚህ ነበረ ወይ የሚለውን ነገር ነው ወይስ ቲፒልፍ ትጥቅን እንዲፈታ አይፈልግም ወይ መንግስት ራሱ የሚል ጥያቄም እንዲታነሳ ያደርጋል እስቲ እንዲያው ይህን ቅድመ ሁኔታ የተቀበለበት መንግስት እንግዲህ ዲዲሩን ተቀብሎ ከሆነ የቅድመ ሁኔታውን ለምን ተቀበለ የሚለውን ነገር ነው የሳስብ አንድ አምስት ነገሮች ይታዩኛል አንደኛው ምንድነ የቲፒልፍ እንግዲህ ትጥቁን ከፈታ አለቅ የቲፒልፍ ለምን የዳራ ገር ምንድ ቲፒልፍ ፍሪፌራል ፎርስ ነው ምንም የማይካድ ጉዳይ ነው ትልቁን እዛው ጋር ከፈታ ማለት ነው በፈለገ ነገር ቢሆን ቀደምት የነበረውን ፖለቲካ ሚና መጫወት አይችልም ስለዚህ የዲፒልፍ ጣጣ የሆነብን ነገር ይሄ አንድነታችን የጠፋና ብሄርተኝነት የሰፈነው ብሔርተኝነት ዲፒልፍ ትጥቁን ከፈታ አብሮ ከኢትዮጵያ ህዝብ ጫንቃ ላይ የሚፈታ ይመስለኛል ኔ አሁን እነሱ ምንድን ነው የሚያደረጉ መሰለኝ ቺን ብሔርተኝነት ሰዎች በደንብ ጠለቃ አድርጎ ስለማያት ነው እንጂ ህልውና እንድትቀጥል ብዙ ነገር ነው የሚያደረጉት የሚገርም ነገር በሳተላይቶቻቸው ላይቶቻቸው በኩል ማለት ነው ቼ ብሄርተኝ ተሳቤ ህልውና እንድትቀጥል አሁን እኮ አንዳንድ የተሸነፉ ወይ ሁሉ ብለ እኮ እንድታነሳኩ ነው የሚያደረገ እኮ እስቲ ሳኖ እስቲ በዛም በዚህም ሁሉም በብሄርተኝ የተደራጅቶ ነው እየተዋጋሉ በዚህ ሀገር ውስጥ ያ የጠላ ነው ከቲፒልፍ የጠላ ነው ብሄርተኝነት ተውድ ዛሬ ክላሽ ይዞ እንዲሄድ አድርጎታል ስለዚህ ተሸነፈ ወይ የሚለው ጥያቄ ራሱ እንድታረሳ ነው የሚያረገ ነገር ማለት ነው ስለዚህ ቲፒኤልፍ ወይስ ትጥቃቸውን ከፈቱ እቼ ፒርተኝተ ጉዳይ ግባ ተመሬቷ ትጠራቀቃለች ማለት ምናልባት እሱን አልፈለገም ወይ የመጀመሪያ አንዱ እሱ ነው ሁለተኛ ቲፒኤልፍ ከነት ትጥቁ መቆየቱ ከኤርትራ አካባቢ ልመጣ ለምችለው ነገር እንደዋችን ዶግ እንዳይፈልገው ሊሆን ይችላል መንግስት የቲፒኤልፎችን ጉዳይ ችግር የለውም ትጥቀስ ከነትጥቃቸው አካባቢ ቀመጡ የሚለውን ነገር አስቦ ሊሆን ይችላል ያለ ተቀበለው እንደ ቅድመ ሁኔታ ከዲዲያር ጋር ብዬ አስባለሁ ሌላኛው ቲፒልፍ ኮምፕሊት ከጠፋ የመንግስት ጋር ብዙ ጥያቄዎች ይፈጠራሉ አሁኮ አሁን እኮ ምንም ብታምፅም መንግስት ላይ ቲፒልፍ እስካልጠፋ ድረስ በሙሉ ሊባ ታምፅም ለምንደ መሰለኝ ጄኒን የሆነ ማህበረሰብ እንማውራለ ቲፒልፍ ሳተላይት የሆነ አይደለም እንደው ቲፒልፍ ተመልሶ ከመመጣ ሺ ጊዜ እዚያሁን ያለውማ ነገር የማይቀጥልን የሚል ነገር ሳብ ስለሚኖረው ማለት ነው ስለዚህ የቲፒልፍ መኖር ራሱ የኔን ኢምፖርታንስ ይጨምርልኛል ብሎ አስብ ሊሆን ይችላል ወይ የሚል ነገርም አስባለሁ ነ ሌላኛው ፈረንጆች ራሳቸው መንግስትን በተለያየ መንገድኛ በማናውቁ መንገድ የቲፒልፍን እንዳይጠፋ ወይ ደግሞ ትጥቁን እንዳይጠፋ ማለት እንግዲህ ትጥቅ መፍታት ነው ትጥቅ ከፈታ በቃለቀ የቲፔልፍ ጉዳይ የለም ብለ አስበ ምንም አለም ብለ ያስቡ ኢትዮጵያ ፖለቲካ ውስጥ ማለት ነው ችግር ነው ትንሽ ብር ነው ብር ብል ካላቸው ችግር የለውም የብሩ ብዙ አይነት መፍጣት አይችሉም ዛሬን ተጽዕኖ የሚፈጥሩ ጋን በእጃቸው ስላለ ነው ስለዚህ እንዲቆዩ ስለተፈለገ ተብሎ ሊታሰብ ይችላል አምስተኛ ደረጃ ላይ ቲፔ ልፍ ራሱ ማጥፋት የማይቻል ነገር ትጥቅ ማስፈታት የማይቻል ነገር ሆኖ ነው ወይ ከነዚህ አምስት አንፃር ይመስለኛል እንዳው ይህንን ሳንካል የሆነ ሀሳብ ለመቀበል ለምን መንግስት ተገደደ ብዬ ስፈልጉ በመጨረሻ ኤርትራን በተመለከተ አንድ ሀሳብ ኤርትራን በተመለከተ ም ጥሩ ነገር ነው እሳቸው ያነሱት በእውነቱ ጉዳይ መነሳቱ ደሬ ቅድም እንዳጣጣለው አይደለም መነሳቱ ላይ ምንድን ነው ያየት መሰለ ሁለት ነገር ነው ያለው እርግጥ ነው ጦርነቱ ጊዜ ይሄ በደንብ ተኮርቷል። ምንም የሚካድ ጉዳይ አይደለም እሳቸውም ያው ያ የተሰጠው መልስ ነው የደገሙት ጦርነት ነው ሽሬ ላይ ምንድ ነው ላይ የሚንቀሳቀስ ሰራዊት ላይ ተደራጅቶ መቱ ያገኘውን ዞር ብሎ መታ ሰራዊቱ ነገር ነው እንግዲህ በጣም አስቸጋሪ ነው እደ ላይ ስትመታ አድፋጭ የተመታው ሀይል ያደፈጠውን ይመታል ይሄ ምንም አዲስ ነገር የሚፈጠር ነገር አይደለም እሱም ነገር ነው ያነሱት ነገር ግን እንዳው ከኤርትራ ሰራዊት ጋር ተያይዞ ለሚነሳው ክስ ይሄ ነገር በኤርትራን ሀይሎች በተለይ ስለ ዘረፋውን ጨምሮ ማለት ነው በእንዳው አካባቢ በመጫወታው ሜዲያ ላይ ባሉት ኃይሎች ነው የሚፈጸመው ወይስ የኤርትራ ከፍተኛ የጦር አመራሮች ያቁታል ነገር የሚል ነገር ነው አሁን እሳቸው ጥሩ ነገር የተናገሩ ነገር በከፍተኛ ጦር አመራሮችም እውቅና ስር ነው የሚደረገ ወይ ነገር ነው ያሉት ይሄ ነው አሁን ትሉ ነጥቡ ማለት ነው ስለዚህ ምንድን ነው የሆኔ አቅጣጫ ተይዞ የተመጣበት ነገር አለ ማለት ነው ሁለተኛ ደግሞ ይሄ ደግሞ አውቴ ናገር ኤርትራና ኢትዮጵያ ማካከል ያለው ነገርም ጥሩ አለመሆኑንም በግልጽ ነው ነገሩ ማለት ነው አሁን በፊት ይደበቅ ነበረ ሰራዊቱ አርጎ ሊሆን ይችላል ምናምን አይነት ነገር ይጣራል ምናምን ነገር ነበር የሚባለው ነገር ግን የሚደረገውን ነገር ራሱ ሰራዊቱ ሳይሆን ከላይ ያሉት የሰራዊቱ አመራሮችም ያውቁ ነበረ የሚል ነገር ነው ያነሱትና እሱ አዲስ መረጃ እና ያው የራሳችንን ግንዛቤ እንድናሰፋ አድርጎልናል ማለት ነው ጨምሮ ነገር አጭር ሀሳቦች አንዳንድ ሀሳቦች ላክል በቅድሚያ ከጀራል አሳምነው ጋር የተነሳ ማሳብ ነበረ እርሳቸው ሲነሱ ይሄ የአማራ ህዝብ ከአምስት መቶ አመታት በፊት ወደ ነበረው አጣጥ ውስጥ ገብቷል የሚል ዲስኩር በአደባባይ ተናግረዋል እና ያንን የገዙት ብዙ የአማራ ብሔረተኞች ነበሩ እና ለአንድ ብሔረተኝነት ቅድም እንደጠቀስኩት መነሻው ምንድን ነው የምትወክለው ህዝብ አደጋ ውስጥ እንደወደቀ ከበባ ውስጥ እንዳለ አስጨናቂ ሁኔታ ውስጥ እንዳለ በደንብ አርገህ ስሜት በሚፈጥር መልኩ ማቀንቅን አለብ እና ይሄ እንግዲህ የብሔረተኝነት ዋነኛ መገለጫው የሚልነገር ነው እና የእርሳቸው ሀሳብ ከዛ ጋር ሊገናኝ ይችላል የሚል ነው አንድ ሀሳብ ሁለተኛ ሀሳብ የቄሮ ንቅናቄ ኦህዲድን ከኢህአዲግ ነጻ ወቶታል እና የፋኖ ንቅናቄም በአዲድን ከብልጽግና ነጻ ያወጣዋል የሚል ፎርስ ኢኩቫለንስ ነበረ ማለት የቄሮ ንቅናቄ ኦህዲድን ከኢህአዲግ ነጻ ወቶታል የታወቀ ነው ነገር ግን ቄሮና ኦህዲድ በደንብ ተናበው ማለት ነው ኦህዲድ መጨረሻ ላይ ያን ትግል ይዞ በኋላ ላይ የቀጠለበት ይታለ በአዲድና ፋኖ ጉስት መለከታቸው በቀሮና በኦህዲድ መካከል አለም የተገናኙት ኢቨን ፋኖ ንቅናቄ የበለጠ በአዲን እየበለው ነው ምክንያቱም ፊዚካሊ ብዙ የበአዲን ካድሬዎች በየአደባቢ ሲገደሉ እያየን እና እንደዚህ አይነት እርምጃዎች በቀሮ ንቅናቄ ጊዜ አልነበረም እና እንደዚህ አይነት ኢኮቫለንሶች ሲነጻጸሩ አይቻለው የሚል ነገር ነው ከዚሁ ጋር ተያይዞ ግን አሁን በአዲን ፋኖ የሚደጋግፉበት ደግሞ ሌላ መንገድ አለ ለምሳሌ መዋቅሩ ላይ ታች ላይ ያለው መዋቅር በተለየ ከመንግስት አጠቃላይ አቅጣጫ አፈንግጦ ከፍተኛ የሆነ ድጋፍ እንደሰጠና አሁን ባለው አማራ ይቅርታ አማራ አማራ ክልል ላለው መጠነ ሰፊ እንቅስቃሴና መጠነ ሰፊ ግጭት ይሄ ታችኛው የአዲን መዋቅር ትልቅ አስተዋጽኦ እንዳደረገው የማይካል ነው ነገር ግን ትልልቅ አመራሮችን ከታሳቢ ስታደርግን የሁለቱ ግንኙነት ምንድነው አይንና ናጫ እንደሆነ በደንብ ትረዳለን እንግዲህ ፊልድ ማርሻሉ የህወሀትን ትጥቃ ለመፍታት በገደምዳሜም ዳሜም ነው አነቀኝ ልቀጥል ፊልድ ማርሻሉ እንግዲህ አንድ ያነሱት ሀሳብ ምንድ ነው ከመፍታት ጋር በተያያዘ ህወሀት ትጥቅ እንደማይፈታ ነው በቃ ስንደመደሙ ዞሮ ዞሮ በቃል ካነሳ ነው ሀሳብ በግራም በቀኝም ስንመለከተው በሳቸው ሀሳብ ቴክኒካ ወደ ድምዳሜ ስንሄድ ዋ ትጥቅ አይፈታም ነው የማይፈታበት መላምቶች በአማ የተቀመጡ አንድ አምስት ፖንቶች አሉ ሌሎች ፖይንቶችን ለመጥቀስ ያህል ያው የሻቢያ ጉዳይ የብልጽግና ካድሬዎች በተለይ የዲጂታል ካድሬዎች ደጋግሞ ሲናገሩ ነበር ህወት በደንብ አርገን እናስታጠቀዋለን ትጥቁም ያልፈታው ሻቢያ ለመምታት ነው የሚል አንድ ወቅት የዲጂታል ክንፉ ከፍተኛ ስራ ሲሰራ እንደነበር አይተናል ስለዚህ ከዛ አንጻር ጀስቲፋይብል የሆነ እንቅስቃሴ የተጀምሮ ነበር ወይ ብለ እንድጠይቅ ያደረጋል አንድ ሌላው አማራ ክልል ያለው ግጭት ባልተጠበቀ ሁኔታ በፈንዳቱ ምናልባት የፌዴራል መንግስቱ ቲፔሌፍ ልክ እንደ ፊል ለመፍጠር አማራ ክልል ያለውን ግጭት ልጓም ለማበጀት በተወሰነ ደረጃ ይጠቀምበታል የሚልም ሌላ ቴርሞሜትር መለኪያ አማራ ክልል ያለውን ግጭት ቴርሞሜትር መለኪያ ያደርገዋል ትጥቅ አለመፍታት ተብሎ የሚወሰድበት ሁኔታ አለ ሶስተኛ የመንግስት የማድረግ አቅም ወይም ይሄ ለዋላዊ ስልጣን በተለያየ ግጭቶች ተወጥሯል መንግስት ከፍተኛ የሆነ ትግል ውስጥ ነው ያለው ከፍተኛ የሆነ ስራ ውስጥ ነው ያለው ስለዚህ ቲፒልፍን ትጥቅ የሚያስፈታበት የማድረግ አቅሙ ምናልባት ጥያቄ ምልክት ውስጥ ገብቶም ሊሆን ይችላል ነገር ግን አንዳንድ የሚነሳው መከራከሪያ ነጥብ ምንድነው መንግስት ትልቅ ማሽነሪ ነው በካሮት ኢንዲስትሪክ ፍ ማስፈታት ይችላል በጀት ይለቀል በጀት አቀቦ ቲፒኤልፍን ጭንቀት እንዲገባና እንዲገባ ና አንቁ ማስፈታት ይችላል የሚለው ደግሞ መከላከያ ስለሚመጣ ምናልባት ይሄ ሎጂካል ሊሆን ይችላል እና ዞሮ ዞሮ ሊመጣ የሚችሉ ፖይንቶች ከላይ የጠቀስኳቸውና እንደው መጨረሻ ላይ አሁን ፈረንጆቹ ወያኔ ትጥቅ እንኳ ቢፈታ አስር ቁጥር ሚስማር የኢትዮጵያ ፖለቲካ ላይ መጥተው ነው ትጥቅ የሚያስፈቱት ወያኔ አስተማማኝ የፖለቲካ ፖዚሽን ላይ በኢትዮጵያ የፖለቲካ ምህዳር ላይ አስተማማኝ ፖዚሽን ላይ የሚሆንበትን ሁኔታ ዋስትና ካገኙ በኋላ ነው ወያኔ እንዲፈታ የሚያደርጉት ምክንያቱም የእነሱ ብሔራዊ ጥቅም በኢትዮጵያ ምህዳር ላይ ሊሰፍን የሚችለው እንደ ቲፔልፋያን ያሉ አውዳሚ የፖለቲካ እሳብ የተሸከሙ ኢትዮጵያን ሊያደዩ የሚችሉ በጎጥር ስበርስ ተከፋፍለው ሁሌ በጎሪጥ የምንታያዩበት የፖለቲካ አውድ እውን ሲሆን ብቻ እንደሆነ ስለሚያረጋግጡ በቃ የቲፒልፍን ወደ ኢትዮጵያ ፖለቲካ ምህዳር መመለስ በአስተማማኝ ፖዚሽን ላይ ከሆነ ትጥቅ እንዲያስፈታ ማንኛውን መስዋዕት ነት ይከፍል አመሰግናለሁ ጉዳ ቤተሰቦቻችን ወደ መጨረሻ ጉዳያችን እናልፋለን የመጨረሻ ጉዳያችን የጦርነት ሁኔታዎችን አለም አቀፍ የጦርነት ሁኔታዎችን የሚተነት ነው ኢንስቲቱት ፎር ዘሴድ ኦፍ ዋር የተሰኘው ተቋም ከሰሞኑ እንግዲህ አፍሪካ ላይ ስላሉት ስለ ሶማሊያ ስለ ማሊ እንደዚሁም ደግሞ ስለ ኢትዮጵያ ደግሞ የፋኖ ጉዳይ እየተመለከተ ሪፖርት አውጥቷል እኛ የፋኖን ጉዳይ መርጠ እንመለከታለን እንግዲህ የፋኖ ጉዳይ በተለይ በመንግስትና በፋኖ መካከል እየተካሄደለውን ጦርነት ስለ ፋኖ ቁመና እንደዚሁም ደግሞ መንግስት ጋር እስካሁን ስላደረጉት ውጊያ ግምገማ አጠቃላይ ደግሞ የፋኖ እንቅስቃሴ ቀጠናዊ ከኤርትራ ከሶማሊያ ከጅቡቲ ጋር በተገናኘ ቀጠናዊ ምን አንደምት አለው የሚል ጉዳይ ነው ይሄ ተቋም ይዞ የወጣው በተወሰነ መልኩ ይህን እንመለከታል ደሬዝ ለአንተ እንደ የተመለከትከው በጣም ሰፊ ጽሁፍ ነው ግን ከነሱ መዘ የተመለከትካቸው ካሉ እሺ ሶስት መሰረታዊ ነጥቦችን አጥራጥር አድርጌ ለመግለጽ ሞክራለሁ እንግዲህ መጀመሪያ የተነሳው በዛ በጥናቱ ላይ ሰፊ ጥናት ነው የተነሳው ወደ ቀጠናዊ ጉዳይ ከመሄድ በፊት የፋኖ ትግልን አጠቃላይ ይሄ አሞርፈስ መሆን ና አጠቃላይ መንግስት የሚያደርገውን እንቅስቃሴ ፈተና ውስጥ እንዲወድቅ ያደረገው ፍራግመንትድ በሆነ መልኩ መንግስትን ስለሚታገሉ ነው የሚል ነገር ነው ያነሳው ይሄ ነገር በአምስት አመቱ የጣሊያን ኢትዮጵያ ውስጥ በሚወረርበት ጊዜ የተለያዩ ግጭቶች ነበረዋለ እና አንድ ኦርጋናይዝድ የሆነ ትግል አልነበረም በየቦታው በየአካባቢው የነበረ ትግል ነበረ ጎጃም ጎንደር ወሎ እንዲሁም ደግሞ ሸዋ ብዙ አካባቢ የነበሩ ግጭቶች ነበሩ እና በአንድ ኦርጋናይዝድ በሆነ የፖለቲካ ተቋም አለመካተቱ ጥቃት ለሚያደርሰው ሀይል ፈተና የሚሆንበት ምክንያቱም አንዱን አካባቢ አንዱን ክፍ ብትመታው ከሌሎች ክንፎች ጋር የመናበብ ጉዳይ ስለሌለው ሌላ ኦፕሬሽን ነው የምታደርገው የሚል ነገር ነው ለምሳሌ የሸ አካባቢ የሸ አካባቢ መሪ የነበሩትን አሰግድ ከወራት በፊት ተይዘዋል የእርሳቸው መያዝ አደጋ ሊፈጥር የሚችለው እርሳቸው በሚመሩት አካባቢ ያለውን ሀይል ነው የፋኖ ሀይል ደግሞ በየቦታው ፍራግመንት ነው ወሎ ውስጥ ሁለት አለ ጎጃም ውስጥ ጎንደር ውስጥ ሶስት አለ ስለዚህ ይሄ ቦታ እንደዚህ በተለያየ ቦታ መሆኑ መንግስት ምንድ ነው አፕራንድ እንዳይዝ አድርጎታል የሚል ግምገማ አለ ስትመለከተውም ይሄ ነገር ፕራክቲካሊ የሚያስኬድ ይመስላል ከንትን አንጻር ነው ሁለተኛው ግምገማው ይሄ ጉዳ ጉዳይ ነው ቀጠናዊ ጉዳይ ላይ ከፍተኛ የሆነ ስጋት አለ ነው የሚለው ለምሳሌ የፋኖ ታጣቂዎች ወደ ሱዳን አካባቢ ተጠግተው ረ እያደረጉ ስለሆነ ሱዳን ካለው ይሄ ራፒድ ሰፖርት ፎርስ የሚባለው ከሱ ጋር ሊያገናኛቸው የሚችል በጣም ብዙ ኮመዮን አጀንዳ አላቸው ለምሳሌ ሁለቱም የገራ ጠላታቸው የአልቡርሃን ሰራዊት ነው ጦር ነው ሁለቱም የጋራ ጠላታቸው ቲፒልፍ ነው ከአልቡርሃን ጋር አብሮ የራፒድ ፎርስ ወይም ደግሞ ይሄ ፈጥኖ ደራሹ ሲወጋ ነበር የፋኑ ኃይሎችም ጠላት ነው የአልቡራንም የማን ነው የደጋሉም ነው ማለት ስለዚህ የጋራ ጠላት ስላላቸው ሁለቱ አንድ ላይ የመሰለፍ ሁኔታቸው አደጋው ከፍተኛ ነው ይሄ ደግሞ ቀጠናዊ የሆነ ግጭት ወደ ቀጠናዊ ግጭት ሊያመራ የሚችልበት እድል ሰፊ ነው የሚል ነገር ነው አማራ ክልል ያለው ግጭት ልጓም ካልተበጀለት ኦቨር ኢፌክት የሚባለው ምንድን ነው ጉዳዩ ኦቨርፍሎ አድርገው ወደ ሱዳን ወደ ኤሪትሪያ ስደተኞችን ን ሊያደረግ ይችላል የሚል ነገር ነው ሌላ በጣም ኢንተረስቲንግ ፖይንት የተነሳው የፋኖ ሀይሎች የፖለቲካ ዊንግ ዴቨሎፕ ማድረግ ስላልቻሉ ይሄ ሶፍት ፓወራቸውን ኤክሰርሳይዝ ማድረግ አልቻሉም ወይም ደግሞ ለምሳሌ በመንግስት ረገድ መንግስት ጫና ለማሳደር ዲፕሎማቲክ የሆኑ ስራዎችን ለመስራት አንድ ኦርጋናይዝድ የሆነ ቲም ስለሌላቸው ያንን አሳጥቷቸዋል የሚል ሀሳብ ተቀምጧል ሰፊ ትንታኔ ነው ምናልባት በጭሩ ሄድ ይመስላል ቀሪው ለማለት ነው አማን ጥሩ እንግዲህ ደሬም አንስተዋል ሰአቱም ከስለሌለን ያጠራ አርጌ ቀጠናዊ መልኩ ነው ሊያመጣ የሚችሉ የሚለውን ነገር የተቀመጠው ውስጥ እንግዲህ ከኤርትራ ጋር ያይዞ ያቀረበው ነገር አለ እንግዲህ ፋኖ በሀገር ውስጥ ከቲፒልፍ ጋራ ምንም እስካልተፈጠረ ድረስ ጠላት ነው በዛው ልክ ደግሞ የኤርትራ ሀይል ደግሞ ከቲፒልፍ ጋራ ጠላት ነው ስለዚህ ፋኖ ቀጥተኛ የሆነ ይገዛ ከኤርትራኖች የሚያገኝበት አጋጣሚ ፖስብሊቲዎችም ይኖራሉ አንድ በዛኛው በኩል ጋር ሲያያዝ ማለት ነው የሱዳን ውስጥ ያለውን ቅድሚ ያስቀመጡ ነገር ነው የቲፒልፍ ፋይሎች ከአልቡራን ጋራ ተሰልፎ ራፒድ ሰፖርቲንግ ፎርሱን ይወጉታል ፋኖ ደግሞ የቲፒ ልፍ ጠላት ነው በዛ ልክ በሌላ ነጋገር ምንድን ነው ማለት ነው ከአልቡራን ጋር ደግሞ ከዚ በፊት አልፈሻቃ ላይ ላይ ቦታ ላይ እንግዲህ ከመንግስትም ሳሄድ ፋኖ ሲዋጋ ምልሻ ሲዋጋ ነበር ስለዚህ ስለዚህ ይሄ ፋኖ በዚህ በሱዳን በኩል ከራፒድ ሰፖርቲቭ ፎርስ ጋራ ቀጥተኛ የሆነ ኢንተረስት የሚያገናኛቸው የጋራ ጠላት አላቸው በዚህ በኤርትራ በኩልም የጋራ ጠላት ነው ያላቸው ማለት ነው ስለዚህ የፋኖ እንቅስቃሴ የሆነ ነገር ስ ካልገባ በስተቀር ቀጠናዊ የመሆን እንደዚሁ ከፍተኛ መሆኑን ነው እንግዲህ የሚያመላክተው ለምስራቅ አፍሪካውም አስጊ የሆነ ነገር ነው የሚያመጣው ማለት ነው ነገር ግን ሂደቶቹ የሚቀለበሱበት አሁን ለምሳሌ ሱዳን ውስጥ ያለው ራፒ ሰፖርቲቭ ፎርሱ እየተመታ ነው ያለው ሰሞኑ ደግሞ በምንሰማው ነገር መልሶ አልቡራን ካርቱምም ለመቆጣጠርም እንቅስቃሴዎችን እያደረጉ ነው ያሉት ከቲፒልፍ እና ኤርትራ መካከል ደግሞ ያለው ነገሮች ቢለዋወጡ ደግሞ ምን አይነት ዳይናሚክስ ነው ይዞ ይመጣ ብሎ ነገር አሁን የኛው ትንተና አሁን ባለው ደረጃ ላይ ነው ያስቀመጡ ነገር ማለት ነው የሆነ ሆኖ ምንድነው ፋኖ አማራ ክልል ውስጥ የሚያደረገው እንቅስቃሴ ሎካሊ ብቻ ተገድቦ የሚቀመጥ ነገር ሳይሆን ቀጠናዊ ጋራም ችግር የሚፈጥር ነገር መሆኑን ለማሳየት ነው ተሞክረው እዚ ላይ ወይ ሌላ ጊዜ ሌላ ወስደን ሰፊ ነገር ብድነድበትም ጥሩ መስለኛል በጣም ሰፊ ጽሁፍ ስለሆነ እግዲህ ሌላ ጊዜ ልንመለስበት እንችላለን አማን እንዳለው ወደ ቤተሰቦቻችን የዛሬውን አንዳፍተላይታችን ካለን ሰዓት አንጻር ዚ ላይ ቋይተናል ስለተከታተላችሁ እናመሰግናለን ጤና ይስጥልን